አመታዊ የ400 ቁጥር በረከት የፊታችን ሐምሌ 5 ቀን ማታ ልክ ከ3 ሰዓት ጀምሮ ተቀጥሯል። እኔ 400 ቁጥር ዘር ቤቴን ሙሉ በሙሉ በረከት በበረከት አርጎታ። በሚገርማችሁ ሁኔታ እኔ በ1978 ነው የመስራ ቤት ሰራተኛ የሆንኩት። 38 አመት ፔሮል ፈራሚ ነኝ። በ3 አመት ግን የ35ቱን አመት ጌታ ካዘኝ። ሆ 23 ጊዜ ዘርቻለሁ 400 ቁጥር ላይ። የኔ ጌታ ኢየሱስ 23 ጊዜ አትርፍፎ ባርኮኛል። አርብ 3 ሰዓት ጀምሮ እንደዚህ አይነት ጸሎት ግዛ አለ ተዘጋጁ ያለ ነበር። ቻይናውን ከፈትኩ 3 ሰዓት ላይ እግዚአብሔር ሰው ስለዘር ያወራ ነበር። 400 ቁጥር በዚህ ላይ ጻፍኩት። 400 ወርም አስገባው። ቤቱን ተጨናንቋል። 3-2 ጎረቤት ነበር አከፋፍለናል። 4 ብር አነሳውና በአራት ብር ነው ሆነልኝ። ለኔ ይሄ ቤት ችግሬን የጣልኩበት ቤት ነው። ለዘላለም ክብራችሁ ይገለጥ። እግዚአብሔር ሰው በቲቪ ላይ እየጸለየ ያለ ለበሽታ ምናምን ሲጸልይ ነበር። እዛን ተንበርክኬ ቲቪን ይዤ ጸለየኩት። ከዛ ኪንታሮስ 8 አመት ነበር የሚያመኝ ኪንታሮስ ተፋብኝ። ከተለመደው በላይ እግዚአብሔር አምላክ በመዝራ ታሪክ የሚቀይርበት ተአምራት የሚያደርግበት ልዩ ጊዜ ነው። ዘር 400 ብር ዝሩ ምናምን ሲባል ያንን 400 ብር ዘራሁ። ያንን ከዘራሁ በኋላ እግዚአብሔር ይመስገን ሱቅ ከፈትኩኝ። እንደገና ደግሞ ቆይ አሁንስ ለምን አልዘራም አልኩኝና ድጋሚ ደግሞ ዘራሁ። ሽንኩርት ዘራና ከአንድ አራት 200 ሺህ ብር አገኘው። እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበልኩ። ልጄን ይጀመጣው። ተራው ያንቺ ነው፣ ተራው ያንተ ነው። በ400 ቁጥር የሚጸለይበት ለፓርትነሮች በጠቅላላ የምንጸልይበት ጊዜ ነው። አርብ ሐምሌ 5 በቀጥታ ስርጭት ለአጋሮች ይጸልያል። ሰላም ሰላም፣ የተባረካችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው ነቢይ ደረሰ ነኝ። እንደ ተለመደው ለመላው ፓርትነሮቻችን አስደናቂ የሆነ የላይቭ ስርጭታችን በ400 ቁጥር በረከትን የምንቀበልበት ትላልቅ ተአምራት በሕይወታችን የሚሆንበት ድንቅ ጊዜ የፊታችን ሐምሌ 5 ቀን ማታ ልክ ከ3 ሰዓት ጀምሮ ተቀጥሯል። በዚህ ቀን እግዚአብሔር እንደ ተለመደው አላላችሁ፣ ከተለመደው በላይ እግዚአብሔር አምላክ በመዝራት ታሪክ የሚቀይርበት ተአምራት የሚያደርግበት ድንቅ ነገር የምታዩበት ልዩ ጊዜ ነው። በዚህ የቀጥታ ስርጭት አርብ ከምሽቱ 3 ሰዓት ሐምሌ 5 ቀን ሁላችሁንም ጋብዣለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ የሚገርም ነገር በሕይወታችሁ ላይ ያደርጋል። በቀጥታ ስርጭት እዛው የታመማችሁ ሰዎች፣ የታሰራችሁ ሰዎች፣ በብዙ ነገር ያላችሁ ሰዎች ላይ እጸልያለሁ። በዚህ ቀን ብዙ ሺህ ሰዎች ዘራቸውን ዘርተው እዛው እግዚአብሔር የተከፈተ ሰማይ የሚሰጥበት ተአምራት የሚያደርግበት ብዙዎችን የሚባርክበት ድንቅ ፕሮግራም። ባለፈው እንዳያችሁት በጣም ብዙ ሰዎች ከተጸለየላቸው ወይም ደግሞ በ400 ቁጥር ላይ ከዘሩ በኋላ ብዙ ሰዎች እንደተፈቱ፣ ነፃ እንደወጡ፣ ወዲያው ደግሞ የምስራች እንደሰሙ፣ በሰማይም በምድርም ስብ እንደጠገቡ ሲመሰክሩ ነበር። ተራው ያንቺ ነው፣ ተራው ያንተ ነው። በ400 ቁጥር የሚጸለይበት ለፓርትነሮች በጠቅላላ የምንጸልይበት ጊዜ ነው። በዚያን ቀን ዘሮቻችሁን ይዛችሁ ሁልጊዜ እንደምታደርጉት የምትፈልጉትን ወይም እግዚአብሔር እንዲያደርግላችሁ የምትፈልጉትን ነገር በፖስታው ላይ ጽፋችሁ ተዘጋጅታችሁ ትጠብቃላችሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ይህንን ነገር ሰምታችሁ ምናልባት በምስክርነቱ ከተነካችሁ አሁኑኑ ዘሮቻችሁ መዝራት መጀመር ትችላላችሁ። የዛን ቀን ግን የዘራችሁበትን ነገር ይዛችሁ በእግዚአብሔር ፊት ትቀርባላችሁ። አሊያም በዛን ቀን የሚመጣውን ቃል ተገናኝታችሁ ዘሮቻችሁ መዝራት ትችላላችሁ። ተዘጋጅታችሁ ጠብቁኝ። የአሁኑ ድንቅ ፕሮግራም ነው። እግዚአብሔር ይባርካችሁ። ተባረኩ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። ለብዙዎች በረከት ያመጣና በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ ሐምሌ 5 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል።